በቬንዝዌላ በተደረገው ሀገራዊ ምርጫ የምርጫ ውጤቱን ያልተዋጠላቸው በመላው ሀገሪቱ ሰላማዊ ሰልፍ ጥሪ በማድረጋቸው የተነሳም ሀገሪቱ ለውዝግብ ዳርጓታል። የውዝግቡ ምንጭም ፕሬዝዳንት ኒኮላስ ማድሮን ለቀጣዮቹ ዓመታት በስልጣን የሚያቆያቸው ድምጽ ማግኔታቸውን በይፋ ማወጃቸው ተከትሎ ነው። በዛሬው የዓለም አቀፍ ትንታኔያችን በዚሁ ጉዳይ ያጠነጥናል። አማኑኤል ክንደያ ነኝ። ፕሬዝዳንት ኒኮላስ ማድሮን በአወዛጋቢ ሁኔታ ምርጫውን ማሸነፋቸውን ተከትሎ የምርጫ ውጤቱ የማይቀበሉ ተቃዋሚዎች ሰላማዊ ሰልፍ አድርገዋል። የቬንዝዌላው ፕሬዝዳንት ኒኮላስ ማድሮ በተደረገ ፕሬዝዳንታዊ ምርጫም አወዛጋቢ ነው በተባለው ሁኔታ ምርጫውን ማሸነፋቸውን እየተነገረ ይገኛል። የምርጫ ውዝግቡ ወደ ለየለት ብጥብጥ እንዳያመራም የሚሰጉ ብዙዎች ናቸው። የፕሬዝዳንቱ የቅርብ ወዳጅ የሆኑት አልቫሬዝ አምሮስ 80% የሚሆነው የህዝብ ድምፅ መቆጠሩን አረጋግጠናል ብለዋል። በዚህ መሰረትም ፕሬዝዳንቱ 51% ብልጫ እንዳገኙ መግለጻቸውን ተከትሎ ርዕሰ መዲናዋን ጨምሮ በርካታ ጎራባች ክፍለ ሀገራት ውዝግቡ በርትቶባቸዋል። የቬንዝዌላ ተቃዋሚ ፓርቲዎች በበኩላቸው የምርጫ ውጤቱን የተጭበረበረ ነው በሚል እንደማይቀበሉት በመግለጽ ላይ ቢሆኑም ገዢው የፖለቲካ ድርጅት የምርጫ ምክር ቤቱ ውሳኔ እንዲያከብሩም እያስጠነቀቀ ይገኛል። የተቃዋሚ ቡድን እጩ የሆኑት ኤድሞንዶ ጎንዛሌዝ ምርጫውን 70% በሆነ ድምፅ ማሸነፋቸውን በመግለጽ ትክክለኛው ፕሬዝዳንት እርሳቸው መሆናቸውን በመናገር ላይ ናቸው። ፕሬዝዳንቱ ስልጣኑን በሰላም የማያስረክቡ ከሆነና የህዝብን ድምፅ አላከብርም የሚሉ ከሆነም ህዝባዊ አመፅ ለመጥራትም እንደሚገደዱ እየገለጹ ነው። ለ11 ዓመታት በስልጣን ላይ የቆዩት ፕሬዝዳንት ማድሮን ለመገልበጥም ሌሎች ተቃዋሚ ፓርቲዎች ከጎንዛሌዝ ጎን በመቆም የህዝብ ድምፅ እናከብራለን ባዮች መበራከታቸውን ሲኤንኤን ዘግቧል። ወትሮውም ቢሆን እንዲህ ያለውን ውዝግብ የማያጣው የላቲን አሜሪካ ፖለቲካ ለማስታረቅም እጅግ አድካሚ መሆኑን ተንታኞች እየገለጹ ቢሆንም ቀንደኛ የተቃዋሚ መሪ ጎንዛሌዝ መንበረ ስልጣኑን ካልተረከብን ሙተን እንገኛለን ብለዋል ነው የተባለው። በምርጫው ተሳትፎ የነበራቸው አነስተኛ ቁጥር ያላቸው የፖለቲካ ድርጅቶችን ጨምሮ ሌሎች የገዢው ማድሮን መንግስት ተቃዋሚ ኃይሎችም ከጎንዛሌዝ ጎን ማበራቸው እየተዘገበ ይገኛል። በሀገሪቱ ተደረገ የተባለውን የምርጫ ውጤት መጭበርበርም ከምርጫው በፊት የተሰጡ የህዝብ አስተያየቶች ጎንዛሌዝ ማድሮንን የማሸነፍ እድል እንዳላቸው የሚገልጹ ነበሩ። ባለፉት 10 ዓመታትም በፕሬዝዳንቱ አስተዳደር ምክንያትም በተፈጠሩ የኢኮኖሚና ፖለቲካዊ ችግሮች ምክንያትም 7.8 ሚሊዮን ዜጎች ከቬንዝዌላ ተሰደዋል። በቬንዝዌላ የሚስተዋለው የሰላም እጦትና የስራ አጥ ቁጥር መበራከት የቬንዝዌላ ምጣኔ ሀብት እያሽቆለቆለም ይገኛል። ቀደም ባለው ዓመታት የማድሮን መንግስት የተለያዩ ዲፕሎማሲያዊና ፖለቲካዊ ማሻሻያዎችን ለማድረግ ውሳኔም አሳልፈውም ነበረ። ከነዚህ መካከልም በሀገር ውስጥ ካሉ ተቀናቃኞች ጋር በጠረጴዛ መነጋገር የሚያስችል አማራጭ ሀሳብ ይገኝበታል። ቬንዝዌላ ከተቃዋሚዎች ጋር መደራደሯን ተከትሎ አሜሪካ የጣለችውን የነዳጅ ማዕቀብ እንደምታቃልልላት የሚታወስ ነው። በወቅቱ ስምምነቱ በቬንዝዌላ ያለውን ኢኮኖሚያዊና ፖለቲካዊ ቀውስ ሊቀንስ እንደሚችል ያበሰረ እንደነበርም ተነግሯል። በስምምነቱ የተመድ ለትምህርት፣ ጤና፣ ለምግብ ዋስትና፣ የጎርፍና ከኤሌክትሪክ ጋር የተያያዙ ፕሮግራሞችን ጨምሮ በደቡብ አሜሪካው ሀገር ለተለያዩ ማህበራዊ ፕሮጀክቶችን የሚውል ፈንድም እንዲቆጣጠር ያደርጋል ነው የተባለው። ስምምነቱን ያመቻቸው በዓለም አቀፍ የፋይናንስ ስርዓት ውስጥም እንዳይንቀሳቀሱ የታገዱ የቬንዝዌላ ሀብቶች አሁን ማንቀሳቀስ ትችላላችሁ የሚል ነበር። ነገር ግን ምን ያህሉ የሀብት መጠን እንደሚለቀቅ አልተገለጸም ሲል አጃንስ ፍራንስ ፕሬስ ዘግቧል። በሜክሲኮ የተፈረመው ስምምነት በሁለቱ ወገኖች መካከል ለ15 ወራት የዘለቀው አለመግባባት እልባት የሰጠ ነው ተብሏል። ይህም ከቬንዝዌላ ወደ ቀጠናው የሚደረገው ከፍተኛ የስደት ፍልሰትም የዓለም የነዳጅ ገበያዎችን ሳይቀር እንደሚያረጋጋ ተስፋ ተጥሎበታል። ፕሬዚዳንት ኒኮላስ ማድሮን ስምምነቱ በኤክስ ገጻቸው አወድሰውታል። ለቬንዝዌላ አዲስ ምዕራፍ ይከፍታል፣ ወደሚፈልጉት ሰላምና ደህንነት ለመጓዝ የሚያስችል መንገድ ይከፍታል ማለታቸውን በዘገባው ተጠቅሷል። የአሜሪካው ግምጃ ቤት ስምምነቱን በቬንዝዌላ ዲሞክራሲን ወደ ነበረበት ለመመለስ አስፈላጊ እርምጃዎችን የሚያመለክት ነው ብሎም ነበረ። የሀገሪቱ ዓለም አቀፍ የነዳጅ ኩባንያ የተገደበ የነዳጅ ማጣራት ስራዎችንም እንደሚቀጥል ፍቃድ መስጠቱን ተናግሯል። ፍቃዱ ለስድስት ወራት የሚቆይ ሲሆን የፕሬዝዳንት ባይደን አስተዳደር የማድሮ መንግስት በስምምነቱ የገባው ቃል ማሟላቱን ይገመገማል ሲል ግምጃ ቤቱ መግለጹን
ዘገባው አስተውሷል። በአለም ትልቁ የነዳጅ ክምችት ባላት ቬንዝዌላ ውስጥም ያለው የአሜሪካ ቼቭሮ የኃይል ኩባንያም አገሪቱን እንደገና ወደ ዓለም አቀፍ የነዳጅ ገበያዎችን እንድትገባ የሚያስችላት አዲስ እድል እንደሆነም ይገልጻል። ከሩሲያና ዩክሬን ጦርነት በኋላም በዓለም አቀፍ የኃይል አቅርቦት ላይ የደረሰው ጫናን ተከትሎ የቬንዝዌላ ችግር ለመፍታትም ጥረቶች ተጠናክረው ሲደረጉ ቆይተዋል። ይሁንና የቬንዝዌላና የተባበሩት መንግስታት ድርጅት ፍቅር አልዘለቀላቸውም። ስምምነቱ ውሃ የቸለሰው አካል ማን እንደሆነ ለማወቅ በተደረጉ ጥረቶችም ሁለቱም ወገኖች በየፊናቸው አንዳቸው ላንዳቸው ሲካሰሱ ይደመጣሉ። ቬንዝዌላ የአሜሪካ ማዕቀብ ሰለባ ከሆነችው ኢራን ጋር የ20 ዓመት ስምምነት መፈራረሟ ሳይሆን እንዳልቀረ ይነገራል። የላቲን አሜሪካው ሀገር ቬንዝዌላና ኢራን በዓለማችን ካሉ የነዳጅ ሀብታም ሀገራት ዋነኞቹ ናቸው። ሁለቱም ሀገራት በየጊዜው ከዓለማችን ልዕለ ሀያሏ አሜሪካ ጋር ባላቸው ግንኙነት ምክንያትም ሀብታቸውን በሚፈልጉ መንገድ በዓለም ገበያ እንዳይሸጡ ተደጋጋሚ ማዕቀቦችም ተጥሎባቸው ነበረ። የቬንዝዌላ ፕሬዚዳንት ኒኮላስ ማድሮ ወደ ቴህራን ተጉዘው ኢራንን በጎበኙበት ወቅትም ለቀጣዮቹ 20 ዓመታት የሚዘልቀው የትብብር ስምምነትም ተፈራርመዋል። በሰሜናዊ ቴህራን ባለው ሳዳድ ቤተ መንግስት በተፈረመው በዚሁ ስምምነት መሰረትም ሁለቱም ሀገራት የነዳጅ ሀብታቸውን በሚገባ መጠቀም የሚያስችሉ የቴክኖሎጂና መሰረተ ልማት ግንባታዎችን ማካሄድ ይችላሉ የሚል ነበር። ከዚህ በተጨማሪም ሁለቱም ሀገራት በመከላከያ መረጃ ልውውጥ፣ በግብርና ማዘመን፣ ቱሪዝምና ሌሎች የትብብር መስኮች በጋራ ለመስራት መስማማታቸውን ሮይተርስ ዘግቧል። ይህንን ተከትሎ በሀገሪቱ የተነሳው የምርጫ ውጤት ውዝግብም የቬንዝዌላው ፕሬዝዳንት ኒኮላስ ማድሮን ሰላማዊ ሰልፍ የጠራብኝ የአሜሪካ መንግስት ነው ማለታቸውን ሲኤንኤን ዘግቧል። በርዕሰ መዲናዋ በተካሄደው ሰላማዊ ሰልፍም የምርጫው ውጤት የተቃወሙ ዜጎች መጥበሻና ብረት ድስት በመያዝም በአውራ ጎዳናዎቹ ቁጣቸውን ሲገልጹ ተስተውለዋል። ፕሬዝዳንት ኒኮላስ ማድሮ ከዚህ ቀደም በሀገሪቱ የምርጫና የፖለቲካ ታሪክም የአሜሪካን ሴራ መዘንጋት የለበትም ባይ ናቸው። ቬንዝዌላ በላቲን አሜሪካ ሀገራት በነዳጅ የበለጸገ ሀብቷ የማይቋምጥ ምዕራባዊ ሀገር የለም ማለት ይቻላል። ምናልባትም ኒኮላስ ማክሮን ያቀረቡት ምክንያት እውነት ሊኖረው ይችላል የሚሉ ተንታኞችም አስተያየታቸውን በመግለጽ ላይ ናቸው። በሌላኛው የሀሳብ ማዕዘንም የፕሬዝዳንት ማድሮን ማሳሰቢያ በምርጫ ማጭበርበር እየወነጀላቸው ያለውን ህዝባቸው ማምለጫ ስልት አድርገው እየተጠቀሙበት መሆኑን የሚገልጹ አካላት መኖራቸውን ናሽናል ኒውስ ባቀረበው ሰፊ ሀተታ ላይ ያስረዳል።